ያክሱም ዙፋን አልጋውራሽ ቅድማለም መንግስቱ ታይ ቅድማለም ጥበብ ተንሳሽ አማራን ስንቱን ዝምጪ ያሮሃን የተጠበለ አውጣቁም መንግስ ያንጽ ይህ በዓለም አቀፍ የአማራ ህብረት ሚዲያ የአማራ ዘር ማጥፋት ወንጀልና ኢፍትሃዊነት በኢትዮጵያ ዝግጅታችን ነው። ለዛሬ ያዝነው ርዕስ የዘር ማጥፋት ምንድነው ይላል። 3 ክፍሎች ይኖሩናል። መነሻ የዘር ማጥፋት ወንጀል ትርጉምና የዘር ማጥፋት ወንጀል መስፈርት። በኢትዮጵያ ውስጥ ከግራ ዘመን ፖለቲካ አጀማመር ጋር ተያይዞ ከሀገራችን ኢትዮጵያ ሀገረ መንግስት ግንባታ ጋር ምንም ግንኙነት በሌለው መልኩ የብሔር ድርጅቶች በሚል ከኢትዮጵያ ታሪክ ጋር በተፋቱ ፖለቲከኞች የመጡበትን አከባቢ ለማነሳሳት የተጠቀሙበት የጎሳ ድርጅቶች አሁን አሁን እንደ አሸን ፈልተው የኢትዮጵያ ስጋት ሆነዋል። ዛሬ በየግሮናቸው የተወሸቁ የጎሳ መሪዎች ኢትዮጵያን ለማንኳሰስ ቢሞክሩም ባለ ብዙ ገድል መሪዎች እንደነበሯት ዓለም የመሰከረው ሀቅ ነው። በዳግማዊ አጼ ምኒልክ መሪነት ኢትዮጵያ በጣሊያኖች ላይ የተቀዳጀችው ድል የአውሮፓ ወራሪዎችን ያስደነገጠና ያበሳጨ፣ ለአፍሪካ ብቻ ሳይሆን ለመላው ጥቁር ሕዝብ ደግሞ ተስፋና ለካስ ይቻላል የሚለውን ስለንቦና እንዲገነባ ያስቻለ አኩሪ ታሪክ ያላት ሀገራችን ነች። ነገር ግን በዚህ አኩሪ ታሪክ ግንባር ቀደም ሆኖ በኢትዮጵያዊነት ጥላ ስር ድርና ማግ ሆኖ የቆየው የአማራ ማህበረሰብ ደግሞ ከፍተኛ ጥቃት እየደረሰበት ይገኛል። የአማራው ጥቃት የኢትዮጵያን መዳከም እንዳመጣ ምንም ጥያቄ የለው። የሀገራችን ኢትዮጵያ አይበገሬነትና ካላት የአፍሪካና የዓለም ስትራቴጂካዊ አቀማመጥ አንጻር ምንጊዜም ሀገራችንን ለማንበርከክ ለሚፈልጉ ታሪካዊ የውጭ ጠላቶች መስህብ እንደሆነች እሙን ነው። ከግማሽ ምዕተ ዓመት ጀምሮ ደግሞ እነዚህን የውጭ ጠላቶቿን ግብ እንደ ማሟያ የሚረዱ ግራ ዘመን ፖለቲካው የወለዳቸው በአማራ ጠል ፖለቲካቸው የታወቁ ኦነግና ትህነግን የመሰሉ አደገኛና ጽንፈኛ ፖለቲከኞች ተፈጠሩ። በዚህ ምክንያት በሀገራችን በኢትዮጵያ ትህነግ ይዞት የመጣውን አማራና ኢትዮጵያ ጠል ፕሮግራም በተመሳሳይ አማራውን እንደ ጠላት ከሚቆጥረው ኦነግ ጋር በመቀናጀት አማራውን ያገለለ ህገ መንግስት በህዳር 29 ቀን 1987 ዓ.ም ጸደቀ። አማራው ደሙን አፍስሶ አጥንቱን ከስክሶ ያቆያትን ኢትዮጵያን በይፋ በትህነግ ጋላቢነት ለ23 ዓመታት ስትፈራርስ ቆይታ ከሁለት ዓመት ከአምስት ወር ጀምሮ በኦነጋውያን ጋላቢነት በሚገርም ፍጥነት ኢትዮጵያን ከዓለም ካርታ ላይ የማጥፋት ሥራ ቀጥሏል። ትህነግ በኢትዮጵያ ታሪካዊ ጥላቶች አጋዥነት በ1983 ዓመተ ምህረት ኢትዮጵያን ከተቆጣጠረበት ጊዜ በኋላ ለ27 ዓመታት የኢትዮጵያን መሰረት አማራውን ሲጨፈጭፍና ሲያስጨፈጭፍ ነበር። አሁንም በስም እንጂ በተግባር ባልተለወጠ ስርዓት ትግራይ ከቶ የገባው ትህነግ፣ በመሃል ሀገር የሚንቀሳቀሰው ኦነግ እና ኦነጋዊ የመንግስት አካላት በመናበብ አማራውን መጨፍጨፍ በስፋትና በዘግናኝ ሁኔታ ቀጥለውበታል። ከ1983 ዓመተ ምህረት በፊትም ባሉት 17 ዓመታት ትህነግ ሲያመቸው በቀጥታ ሳያመቸው በረቀቀ ዘዴ ባለርስቱን አማራውን እየገደለና እያሳደደ እንደነበር ይታወቃል። ትህነግ በጎንደርና በወሎ የትግራይ አዋሳኞች የወሰዳቸው መሬቶች መቆጣጠር እና አማራውን ማጽዳት እንዳለበት ወስኖ የተንቀሳቀሰው በየካቲት ወር 1968 ዓመተ ምህረት ባወጣው መግለጫ ነው። በዚህ መግለጫው የትግራይ መሬት ናቸው ብሎ የከለላቸው በደቡብ የወሎን ክፍል ኮረምና ራያን በከፊል እስከ አላሃ ውሃ ወልዲያ መለስ፣ በምዕራብ ወልቃይትና ጠገዴን ጨምሮ እስከ ሱዳን ድንበርና በሰሜን መረብ ድረስ ናቸው። በተጨማሪም ለትግራይ መዳከም የአማራ ብሔር ጭቆናና የ3000 ዓመት የጸና የኢትዮጵያ ታሪክ የአማራው ትርክት ነው በሚል ትግራይን ለመገንባት ኢትዮጵያን ማፍረስ እንደሆነ ገና በጠዋቱ የተስማማበት ጉዳይ ነው። በሚገርም መመሳሰልም በትምህርተ ጥቅስ ለውጥ ተብየው ሊመጣ አካባቢም እንደ አውሮፓ አቆጣጠር በ2016 ኦነጋውያን በአውሮፓ ተሰብስበው ኦሮሚያን ለመገንባት ኢትዮጵያን መፍረስ እንዳለባት በይፋ ተናግረው ነበር። አሁን ኦነጋውያኑ
በተግባር እየፈጸሙት እንዳለ የኢትዮጵያ ህዝብ እየኖረው ስለሆነ እኮ ዓላማቸው ፍንትው ብሎ እየታየ ነው። ስለሆነም ራሱ እየተሰቃየ ኢትዮጵያን ድትቆይለት በየትኛውም የኢትዮጵያ ክፍለ ሀገሩ የሚታተረው አማራ ወገናችን የስቃዩን ጽዋ እየጨለጠው ይገኛል። ይህንን የተዘራዘመ ስቃይ ከግፉ አናማሮች በተለየ ሊገነዘበው እና በቅጡ ሊረዳው የሚችል የለም። ስለዚህ አማራው ላለፉት 46 ዓመታት ሲደርስበት የነበረው ግፍ ተገልጾ የሚያልቅ ባይሆንም የጥቃቱን ግዝፈት በዓለም አቀፍ መስፈርት ማየቱ ቢያንስ በሁለት መንገድ ጥቅም አለው ብለን እናምናለን። አንደኛው ጥቃቱን በመስፈርቱ በመለካት ማረጋገጥ ሲሆን፣ ሁለተኛው ደግሞ የግፉ ሰለባ የሆነው አማራ ፍትህ የሚያገኝበትን መንገድ ማፈላለግ ነው። ነገርን ከስሩ ውሃን ከጥሩ እንዲሉ ስለ የዘር ማጥፋት ወንጀል አነሳስና የተባበሩት መንግስታት ሂደትን ባጭሩ ማየት ተገቢ ነው። ጄኖሳይድ የሚለው ስያሜ የተሰጠው ራፋኤል ሌክመን በሚባል የፖሊሽ ጠበቃ በ1944 አክሲስ ሩልስ ኢን ኦኩፓይድ ዩሮፕ በሚል በጻፈው መጽሐፍ ላይ ነው። የጄኖሳይድ ቃል ሁለት ቃላትን ያጣመረ ሲሆን ጂኖስ ማለት በግሪክ ዘር ወይም ጎሳ ሲሆን ሳይድ ደግሞ በላቲን መግደል ማለት ነው። ለዚህ ነው ጂኖሳይድ ለሚለው የዘር ማጥፋት ተብሎ ስያሜ የተሰጠው። በዘር ማጥፋት ትርጉም ላይ እንደሚታየው ሌምከን በከፊል የሚለውን የጨመረው በናዚ መመሪያ ወይም ፖሊሲ ምክንያት በዘዴ የሚገደለውን ይሁዳዊ እንዲሁም ከዚያ በፊት በተወሰነ የህብረተሰብ አይነት ላይ ያነጣጠረ ታሪካዊ ውድመትን ለመጨመር ነበር። ራፋኤል ሌምከን ጄኖሳይድ ዓለም አቀፍ ወንጀል ሆኖ እንዲታይ እና እንዲጸድቅ ዋና መሪ ነበር። በአማራ ላይ እየተካሄደ ያለውን ግፍ በዓለም አቀፍ መስፈርት ለማየት እንዲያመቸን በተባበሩት መንግስታት የዘር ማጥፋትን ስለመግታትና ኃላፊነትን ስለመወጣት ቢሮን ዋቢ በማድረግ ይህ የዘር ማጥፋት ወንጀል ራሱን የቻለ ወንጀል ተብሎ በተሰጠው ህጋዊ ትርጉም የነበረውን ስምምነት እናያለን። የዘር ማጥፋት ወንጀል ትርጉም። የዘር ማጥፋት ወንጀል በዓለም አቀፍ ወንጀልነት የታወቀው እንደ አውሮፓ አቆጣጠር በ1946 ቢሆንም ራሱን የቻለ ወንጀል ተብሎ ህጋዊ ትርጉም የተሰጠው እንደ አውሮፓ አቆጣጠር በ1948 በጽሁፍ በጸደቀው የዘር ማጥፋት ወንጀልን ስለመከላከልና ስለመቅጣት የተደረገ ስምምነት ሰነድ ላይ ነው። እንደ አውሮፓ አቆጣጠር እስከ ሐምሌ 19 2019 ድረስ ይህ ሰነድን ያጸደቁ ወይም የተቀበሉ 52 ሀገራት ሲሆኑ 42ቱ ገና መቀበላቸውን ያላረጋገጡ ናቸው። ከ42ቱ 19ኙ ከአፍሪካ ቢሆኑም ኢትዮጵያ ግን ከተቀበሉት ቀደምት ሀገራት መካከል ትገኛለች። ሙሉ በሙሉ የዓለም መንግስታት የማህበሩ አባላት ባረጋገጡትም የዘር ማጥፋት የተከለከለ መሆኑንና በዓለም አቀፍ የተለመደ ህግ መሰረት የዓለም መንግስታት በዚህ ሰነድ የመገዛት ግዴታ እንዳለባቸው በዚሁ የስምምነት ሰነድ አንቀጽ 4 ላይ ተደንግጓል። የዘር ማጥፋት ወንጀልን ስለመከላከልና ስለመቅጣት የተደረገ ስምምነት ሰነድ አንቀጽ 2 መሰረት የሰው ዘር ማጥፋት ማለት ሆን ተብሎ በሙሉ ወይም በከፊል በብሔሩ፣ በጎሳው፣ በዘሩ ወይም በሃይማኖቱ ስብስብ ምክንያት ከሚከተሉት በአንዱ ላይ የተፈጸመ ከሆነ ነው። የስብስቡን አባላት መግደል፣ በስብስቡ አባላት በአካል ወይም በአእምሮ ላይ ከፍተኛ ጉዳት ማስከተል፣ የስብስቡ ህይወት እንዲበላሽ ሆን ተብሎና ታስቦ በከፊልም ይሁን በሙሉ በንብረት ላይ ውድመት ማድረስ፣ በስብስቡ ውስጥ ዘር እንዳይቀጥል ሲባል መውለድን የመከላከል እቅድ ይዞ ማስፈጸም፣ ልጆችን በኃይል ከአንዱ ስብስብ ወደ ሌላኛው ስብስብ ማስተላለፍ። በዓለም ደረጃ በተቀረጸው የዘር ማጥፋት ስምምነት ሰነድ በአንቀጽ 1 ላይ እንደተቀመጠው የዘር ማጥፋቱ በመሳሪያ በተደገፈ ግጭት፣ ዓለም አቀፋዊ ወይም ዓለም አቀፋዊ ያልሆነ እንዲሁም ብዙ ያልተለመደ ባይሆንም በሰላማዊ ሁኔታም ሊካሄድ ይችላል። ይህ የስምምነት ድንጋጌ ተስማሙ የተባበሩት መንግስታት አባላት የዘር ማጥፋት ወንጀሉን ለመከላከልና ወንጀሉ ተፈጽሞ ከተገኘም ቅጣት እንደሚያስፈልግ አስቀምጠዋል። የዘር ማጥፋት ወንጀል እውቅና በዓለም አቀፍ ሕግ አንቀጽ 2 ላይ ከተቀመጠው የሰፋ ነው። በአንቀጽ 2 የተገለጸው ዘር ማጥፋት ትርጉም ጠበብ ያለ ሲሆን በሁለት አጠቃላይ መደብ ሊታይ ይችላል፣ አእምራዊና አካላዊ። አንደኛ፣ አእምራዊ ክፍል ታስቦበት በሙሉ ወይም በከፊል በብሔሩ፣ በጎሳው፣ በዘሩ ወይም በሃይማኖት ስበብ ምክንያት ከሚከተሉት በአንዱ የተፈጸመ ከሆነ ሲል፣ አካላዊ ክፍል
የሚከተሉት አምስት ተግባራት ስብስቡን አባላት መግደል በስብስቡ አባላት በአካል ወይም በአምሮ ላይ ከፍተኛ ጉዳት ማስከተል የስብስቡ ህይወት እንዲበላሽ ተብሎና ታስቦ በከፊልም ይሁን በሙሉ በንብረት ላይ ውድመት ማድረስ በስብስቡ ውስጥ ዘር እንዳይቀጥል ሲባል መውለድን የመከላከል እቅድ ይዞ ማስፈጸም ልጆችን በኃይል ከአንዱ ስብስብ ወደ ሌላኛው ስብስብ ማስተላለፍ ናቸው። ታስቦበት የሚለውን አባባል ለማረጋገጥ በጣም አስቸጋሪ ነው። የዘር ማጥፋት ነው ለማለት ታስቦበት የሚለው በህግ አግባብ መረጋገጥ ይኖርበታል። የዘር ማጥፋት ወንጀልን ልዩ የሚያደርገው በደንብ የታሰበበት የመሆኑ ጉዳይ ነው። በተጨማሪ ምክንያታዊ ህግ ከመታሰቡ ጋር የሚያያይዘው የመንግስት ሚና ወይም የድርጅት እቅድ ወይም ፖሊሲ በዓለም አቀፍ ህጉ ያለመካተቱ ነው። ዋናው ጉዳይ የዘር ማጥፋቱን ሰለባዎች ሆን ተብለው መጠቃታቸው ነው። የዘፈቀደ ጥቃት አይደለም። ምክንያቱም የሚጠቁት በዓለም አቀፉ የስምምነት ድንጋጌ መሰረት ከአራቱ ስብስቦች ወይም ቡድኖች ከብሔር ከጎሳ ከዘር ወይም ከሃይማኖት በአንድ ሆነው የተገኙ ወይም ናቸው ተብለው የተፈረጁ አባላት በመሆናቸው ጥበቃ እንዲደረግላቸው ስለሚያዝ ነው። ይህ ማለት ጥቃቱ የሚያሳየው ስብስቡ ላይ እንጂ እንደ ግለሰብ የሚታይ ስላልሆነ ነው። ጥቃቱ በከፊል ቢደርስ በአንድ በተወሰነ አካባቢ በስብስቡ ሊገለጽና ሊረጋገጥ ከቻለም የዘር ማጥፋት ወንጀል ሊባል ይችላል። እንደ አውሮፓ አቆጣጠር በ1980 ካምቦዲያ ተገኝተው የታዘቡትን ሰቆቃ ተከትሎ በዓለም ከፍተኛ እንቅስቃሴ እንዲፈጠርና የዘር ማጥፋት ወንጀለኞች እንዲጠየቁ ጄኖሳይድ ዋች የሚባለውን ድርጅት እንደ አውሮፓ አቆጣጠር በ1999 መስርተው የዘር ማጥፋት ወንጀለኞችን ለፍርድ እስከ ማቅረብ የደረሱትን ግሪጎሪ ስታንተንን የዘር ማጥፋት ወንጀል ሰፋ ብሎ እንዲታይ በመስፈርቶች ወይም በደረጃዎች ለይተው ያብራሩትን ከተዛማጅ ምሳሌዎች ጋር ይዘን ቀርበናል። ግሪጎሪ ስታንተን እንደ አውሮፓ አቆጣጠር በ1996 የዘር ማጥፋት ሂደትን በ8 ከፍለውት ነበር። እንደገና እንደ አውሮፓ አቆጣጠር በ2012 በነበረው 8 ዝርዝር ላይ 2 በመጨመር የዘር ማጥፋቱ ሂደት በ10 እንዲታይ በማድረግ የነበረውን አመለካከት አሻሽለው አቅርበውታል። እኛም ለዚህ በትምህርት መልክ ለቀረበው ዝግጅታችን ይህንኑ እንከተላለን። የዘር ማጥፋትን ወንጀል መረዳት ዳግም ወንጀሉ እንዳይፈጸም ስለሚረዳ ይህ ደግሞ አሁን አማራው የደረሰበትና እየደረሰበት ያለውን የዘር ማጥፋት ተግባር በአግባቡ ከተረዳ የሚገታበትንና ለወደፊትም ሀገራችን ኢትዮጵያ በተሰራችበት ልክ ራሷን እና በውስጧ የሚገኙትን ዜጎቿን ጠብቃ እንድትኖር በጣም በእጅጉ ይረዳል ብለን እናምናለን። ከዚህ ዝግጅታችን በኋላ በሚቀርቡ ተከታታይ ዝግጅቶች በኢትዮጵያ በአማራው ላይ የተፈጸሙትን አሰቃቂ ድርጊቶች ከዓለም አቀፍ የዘር ማጥፋት መስፈርት ሂደት ጋር በማገናዘብ የሚቀርብ በመሆኑ አሁን በቀጥታ ወደ መስፈርት እንሄዳለን። ከዚህ ቀጥሎ የምናየው ዝርዝር የሚያተኩረው ለዘር ማጥፋት ወንጀል በሚዳርጉ ተግባራት ዙሪያ ከዚህ በፊት በዓለም የታዩትን አንዳንድ ምሳሌዎችን በመጥቀስ ሲሆን የመከላከያውን ዘዴ በሚመለከት ከዚህ በኋላ በሚቀርቡ ዝግጅቶች የሚታይ ከመሆኑን ባሻገር ሀገር በቀል ዘዴዎችንም ጨምረን ለማሳየት እንሞክራለን። መከፋፈል። ይህ ሰዎች በጎሳ በዘር በሃይማኖት ወይም በብሔር ጀርመንና ይሁድ ሁቱና ትሱ ምክንያት በትምህርት ጥቅስ እኛና እነሱ የሚለውን መለያ መንገድ የሚከተል ነው። በሩዋንዳ 2 ተጻራሪ የህብረተሰብ ክፍሎች በመካከላቸው የዘር መቀላቀል ልዩነታቸውን ሊያደበዘዘው ስላልቻለ ወደ ዘር ማጥፋት ወንጀል መሄዳቸው አልቀረም። መከፋፈልን ከሚያመጡ ጉዳዮች ከዋነኞቹ አንዱ በአንድ ሀገር ውስጥ የተወሰነውን ስብስብ ወይም ቡድን ዜግነትን መሰረዝ ነው። በጆች እና በሮማ ወይም ጂፕሲስ ላይ የነበረው የዘር ጭፍጨፋ የጀመረው ናዚ ጀርመኒ በህግ የጀርመን ዜግነታቸውን ሲሰርዝ ነው። የበርማ የ1982 የዜግነት ህግ መሰረት ሮሂንግያንስን ከዜግነት ስላስወጣቸው ነበር። በህንድ ለሙስሊም ስደተኞች ወደ ዜግነት የሚያመጣቸውን መንገድ ዘግቷል። በአሜሪካ ነባር አሜሪካኖችን ዜግነታቸውን እንዲያገኙ የፈቀደው በብዙ ዓመታት የዘር ጭፍጨፋ ምክንያት የህዝቡ ቁጥር በጣም አነስተኛ ከሆነ በኋላ በ1924 ነበር። መለያ ወይም ምልክት። ለክፍፍሉ ወይም ለምድቡ ምልክት ወይም ስም ስንሰጥ መለያ ልንለው እንችላለን።
ለሰዎች ስም በመስጠት ለምሳሌ እንደ ጁዊሽ ወይም ጂፕሲስ ወይም በቀለሙ ወይም ባለባበሱ በመለየት ለስብስቡ ወይም ለቡድኑ አባላት ምልክት ሲሆን ስብዕናን ዝቅ በሚያደርግ መንገድ ካልተጠቀምንበት ክፍፍልና መለያ የዘር ማጥፋት ወንጀል ያስከትላል ብሎ መደምደም አይቻልም። ሆኖም ከጥላቻ ጋር ሲገናኝ ምልክት ፍቃደኛ ያልሆኑ አባላትን ሊጫን ይችላል። በናዚ ዘመን ለሁዳውያን የተሰጠው መለያ ቢጫው ኮከብ ወይም የሎው ስታር በኬመሩጅ ካምቦዲያ ምስራቃዊ ክፍል የሚገኙ ሰማያዊ አንገት ልብስ ወይም ዘ ብሉ ስካርፍ በመባል ይታወቁ ነበር። ማዳላት ይህ የበላይነት የያዘው ስብስብ ህግን አሰራርንና የፖለቲካ ጡንቻን በመጠቀም የሌሎችን ስብስቦች መብቶች የነፈገ ነው። አቅመቢስ የሆነ ስብስብ ሙሉ የሲቪል መብቶች፣ የድምጽ መስጠት መብቶች ወይም ዜግነት እንኳን ላይረጋግጥለት ይችላል። የበላይ የሆነው ስብስብ በመለየት ላይ የተመሰረተ ርዕዮተ ዓለም ስለሚከተል አቅመቢስ የሆኑ ስብስቦችን መብታቸውን ይከለክላል። የርዕዮተ ዓለሙ ጥብቅና ለበላይ ስብስብ ወይም ቡድኑ የመጠቅለል ወይም በኃይል የመስፋፋት ጉዳይ ላይ ነው። የደካማ ስብስቦችን መጎዳት ተገቢነት ያረጋግጣል። በመለየት ላይ የተመሰረተው ርዕዮተ ዓለም ግርማ ሞገስ የሚለካው ተከታዮቹ የሚያቀርቡትን ቅሬታ በመግለጽ ነው። ለምሳሌ በናዚ ጀርመኒ የ1935 የኑረንበርግ ሕግ የጁዎችን የጀርመን ዜግነት ገፏል። በመንግስት አስተዳደር በዩኒቨርሲቲ ስራ እንዳይቀጠሩ ተከልክለዋል። በነባር አሜሪካን እና በአፍሪካ አሜሪካን ላይ አድሏዊነት በአሜሪካ ሕግ መንግስት ተቀርጾ ከእርስ በርስ ጦርነት በኋላ እስከ መካከለኛው 20ኛው ክፍለ ዘመን ድረስ ሲሰራበት የቆየ ነበር። በማኒማር የህዳጣን ሮጊያን ሙስሊም ዜግነት መከልከል የ2017ቱን ዘር ማጥፋት ያስከተለና ከአንድ ሚሊዮን በላይ ስደተኞችን የፈጠረ መፈናቀል ነበር። ኢሰብአዊነት አንደኛው ስብስብ የሌላኛውን ስብስብ ሰብአዊነት የማይቀበል ነው። አባላቱ እንደ እንስሳ፣ ተባይ፣ ነፍሳት ወይም በሽታ ይታያሉ። የሰብአዊነት መግደልን የመጸየፍ ሰብአዊነት አሸንፎ የወጣ ነው። ይህ ደረጃ የሰለባውን ስብስብ ስም ማጥፋት በጽሑፍ የጥላቻ ቅስቀሳ፣ ጥላቻ በሬዲዮና በማኅበራዊ መገናኛ ሁሉ የሚሰራበት አደገኛ ምዕራፍ ነው። የጥላቻው ቅስቀሳ በትምህርት ቤት በመማሪያ መጽሐፍት ሳይቀር እንዲካተት ይሆናል። የጥላቻው ቅስቀሳ የፈጠረው እምነት ለሽብር ሥራ መገፋፋትን ይፈጥራል። የብዙሃኑ ስብስብ ሌላውን ስብስብ እንደ ሰብአዊ የማይቆጥርና የውጭ አገር ተወላጅ አድርጎ ይቆጥራል። ይህ ስብስብ በትምህርተ ጥቅስ እኛ ከነሱ ውጭ የተሻልን ነን የሚለውን እምነት በውስጡ እንዲሰርጽ ያደርጋል። አቅመቢስ የሆነው ስብስብ ከሰውነት በጣም የወረደ ይሆንና ለሞት በተዘጋጀ ስፍራ እንደተሰበሰቡት ጆዎች ስም ሳይሆን ቁጥር ይሰጣቸዋል። እንደ ቆሻሻ፣ እንደ ተበከለና ስነ ምግባር ጉድለት ያለባቸው ተደርገው ይቆጠራሉ። የጥላቻ ንግግር በህጋዊ ወይም መንግስታዊ ሬዲዮ፣ ጋዜጣና ንግግሮች ቅስቀሳ ይሞላል። በመደራጀት ወይም በመቀናጀት የዘር ማጥፋት ምንጊዜም በተቀናጀ ወይም በድርጅት አብዛኛውን ጊዜ በመንግስት ብዙ ጊዜ የመንግስትን ተጠያቂነት ለመካድ በሚያመች መልኩ በጃንጅዌድ ዳርፉር በሚሊሻ እንደተፈጸመው አይነት ነው። አንዳንድ ጊዜ መደበኛ ባልሆነ ለምሳሌ በአካባቢው የአርኤስኤስ አማጺ ቡድን የሚመራው የሂንድ ወንበዴዎች ወይም ማዕከላዊነት በሌለው የአሸባሪ ቡድኖች ነው። ብዙ ጊዜ ልዩ ኃይል ወይም ሚሊሻ ሰልጥኖ ይታጠቃል። ለዘር ማጥፋት ግድያዎች እቅድ ይወጣል። ብዙ ጊዜ የዘር ማጥፋት የሚከሰተው በእርስ በርስ እና በዓለም አቀፍ ጦርነቶች ነው። የዘር ማጥፋት ተግባር እንዲመቻች ከዓለም አቀፍ ስምምነት ውጪ የጦር መሳሪያ ለመንግስታትና ለሚሊሻዎች እንዲደርሱ ይደረጋል። በመንግስታት በተደራጀ ምስጢራዊ ፖሊስ የሚጠረጠሩ የፖለቲካ መሪዎች ስለላ፣ እስር፣ ስቃይ እና ግድያ ይፈጸምባቸዋል። ስብስብ ወይም ቡድን ላይ ለማነጣጠር ማበረታቻ እንዲሆን እምነት የማስረጽ ተግባር በህዝባዊ መገናኛ እና ልዩ ስልጠና በተሰጣቸው ገዳይ ሚሊሻዎች፣ ገዳይ ቡድኖች እና በምስራቅ ዩሮፕ 1.5 ሚሊዮን ጁዎችን እንደፈጀው እንደ ናዚ አይዘንትስ ግሩፕን ልዩ ኃይል ገዳይ ክፍሎች ይካሄዳል።
ማክረር ጽንፈኝነት አክራሪዎች ስብስቦች እንዲነጣጠሉ ይገፋሉ። የጥላቻ ስብስቦች የተጻራሪነት ወይም የፍጥጫ ቅስቀሳን ያስተጋባሉ። ህጎች ከሌላ ዘር መጋባትን ወይም ማህበራዊ መስተጋብርን ሊከለክሉ ይችሉ ይሆናል። የጽንፈኞች የሽብር ኢላማቸው ማከለኛ አቋም ባላቸው ላይ ስለሆነ ማከለኛዎቹን ያስፈራራሉ፣ ጸጥ ያደርጋቸዋል። የዘር ማጥፋቱን የሚያስቆሙት ከአጥቂዎቹ ማከለኞቹ ስለሆኑ ጽንፈኞቹ በመጀመሪያ ማከለኞቹን ያስራሉ፣ ይገላሉ። በመቀጠል የተነጣጠረባቸው ስብስቦች መሪዎች ይታሰራሉ፣ ይገደላሉ። የበላይነት የያዘው ስብስብ ባነጣጠረበት ስብስብ ላይ ሙሉ ኃይሉን ለማሳረፍ እንዲችል የአስቸኳይ ጊዜ ህጎችና ድንጋጌዎችን ያወጣል። ህጎቹ መሰረታዊ የሲቪል መብቶችና ነጻነቶችን ይሸረሽራል። የበላይነት የያዘው ስብስብ የተነጣጠረባቸው ስብስቦች ልዩ ላይ ፍጹም ቁጥጥር ስር እንዲወድቁ ትጥቃቸውን በማስፈታት ራሳቸውን እንዳይከላከሉ ያደርጋቸዋል። መዘጋጀት ወይም ማቀድ። ብሔራዊ ወይም የወንጀለኛው ቡድን መሪዎች ለጆች፣ ለአርሜኒያን፣ ለቱትሲ ወይም ለሌላ ለተነጣጠረበት ስብስብ በትምህርተ ጥቅስ ጥያቄ የትምህርተ ጥቅስ የመጨረሻ መፍትሄ ለመስጠት ያቅዳሉ። ብዙ ጊዜ የሚያስቡትን እኩይ ዓላማ ለማስፈጸም በሚመስሉ ቃላት ሸፍነው ያቀርቡታል። ለምሳሌ የእቅዳቸውን ግብ ዘር ማጽዳት፣ ማጥራት ወይም ጸረ ሽብር ይሉታል። የጦር ሰራዊት ይገነባሉ። የጦር መሳሪያዎች በመግዛት ለወታደሮቻቸውና ለሚሊሻዎች ስልጠና ይሰጣሉ። ህዝቡ የጥቃቱ ሰለባዎችን እንዲፈራ ይሰራበታል። መሪዎች ወይም ገዳዮች የዘር ማጥፋትን ራስን ከመከላከል ጋር አያይዘው ለማደናገር ካልገደልን ይገሉናል ይላሉ። በስብስቡ ላይ ፍርሃትን ለመንዛት ባሰበ መልኩ በድንገት የሚያስቆጣ ንግግርና የጥላቻ ቅስቀሳ እንዲስተጋባ ያደርጋሉ። የፖለቲካው ሂደት በሚያመጣቸው እንደ ምርጫ ወይም ሙስናን የመዋጋት ምክንያቶች ለገዢው ቡድን ስጋት ስለሚሆኑ የዘር ማጥፋት ሊቀሰቅስ ይችላል። መጨፍጨፍ፣ መግደል። ሰለባዎች በብሔር፣ በጎሳ፣ በዘር ወይም በሃይማኖት ማንነት እንዲለዩ ይደረጋል። የሰለባው ስብስብ መሰረታዊ ሰብአዊ መብቶች በህገ ወጥ ግድያ፣ በቶርቸር ወይም በስቃይ እና በኃይል የማፈናቀል ተግባራት በዘዴ ይጣሳሉ። የሞት ዝርዝር ይዘጋጃል። በመንግስት ድጋፍ የሚካሄድ የዘር ማጥፋት የሰለባ ስብስቦች አባላት ለየት የሚያደርግ ልብስ እንዲለብሱ ይገደዳሉ። ንብረታቸውም የተወረሰ ነው የሚሆነው። አንዳንድ ጊዜ በጎስቋሎች መኖሪያ ስፍራ ተለይተው እንዲኖሩ ወደ ማጎሪያ ካምፕ ይወረወራሉ፣ ወይም ረሃብ ባለበት ቦታ ተከልለው ምግብ እንዳያገኙ ይደረጋል። ሆን ተብሎ አቅርቦቱን እንደ ውሃና ምግብ የመሳሰሉትን በመከልከል ቀስ በቀስ ስብስቡ እንዲጠፋ ይደረጋል። የዘር መተካትን ለመከላከል በግድ የክትባት ወይም የማስወረድ ፕሮግራሞች እንዲተገበሩ ይሆናል። ልጆች በግድ ከወላጆቻቸው ተነጥቀው ይወሰዳሉ። የዘር ጭፍጨፋው ይጀመራል። ማጥፋት፣ መደምሰስ። ጭፍጨፋ ተጀምሮ በፍጥነት የጅምላ ግድያ ሲሆን በህጋዊ መንገድ ዘር ማጥፋት ይባላል። ይህ ጭፍጨፋ ለገዳዮች ሰለባዎቻቸው ሙሉ በሙሉ ሰው ናቸው ብለው አያምኑም። ይህ ጭፍጨፋ በመንግስት ድጋፍና ሽፋን ሲካሄድ የመንግስት ጦር ሰራዊት ከሚሊሻ ጋር በመቀናጀት ነው። የዘር ማጥፋት ዓላማው የተነጣጠረበትን ስብስብ አባላትን ሙሉ በሙሉ መግደል ነው። ነገር ግን ብዙ የዘር ማጥፋቶች እስካሁን ድረስ የተካሄዱት የከፊል የዘር ማጥፋቶች ናቸው። በብሩንዲ 1972 በተነጣጠረበት ስብስብ ውስጥ የሚገኙ በሙሉ የተማሩ አባላት ሳይገደሉ አልቀሩም። ቦዝኒያ 1995 ሁሉም ወንዶች እንዲሁም ለመዋጋት የደረሱ ልጆች በሙሉ ሳይገደሉ አይቀርም። በዳርፉር ማይንማር በሙሉ ሴቶችና ልጃገረዶች ሳይደፈሩ አይቀርም። የሴቶች በገፍ መደፈር የዘመናዊ የዘር ማጥፋት መለያ ነው። አስገድዶ መድፈር የሰለባውን ስብስብ ማንነት ለመቀየር ወይም ለማጥፋት እንደ መሳሪያ አገልግሏል። አንዳንድ ጊዜ የዘር ማጥፋት ተግባር በቂም በቀል ይካሄዳል። ይህም በብሩንዲ በሁለቱም በኩል የተካሄደውን የዘር ማጥፋት አይነት መሆኑ ነው። በአርሜኒያ ከ1915 እስከ 1922 የተካሄደው የባህልና የሃይማኖት ንብረት ማውደም የስብስቡን መኖር ከታሪክ ማህደር ድምጥማጡን ያጠፋ ነበር።
በሀገሮች ወይም በጎሳዎች መካከል የሚካሄድ አጠቃላይ ጦርነት እንደ ዘር ማጥፋት የሚታይበት ምክንያት ሲቪሎችን ተዋጊ ካልሆኑት መለየት ስለማይቻል ነው። በስፋት አካባቢውን የሚያጠፋ ፍንዳታ፣ ሆስፒታልን በቦምብ መምታት እና የኬሚካልና የባዮሎጂካል መሳሪያዎችን መጠቀም የጦር ወንጀሎች ናቸው፣ የዘር ማጥፋት ተግባራትም ናቸው። ሽብርተኝነት ሲቪሎችን ከተዋጊዎች ስለማይለይና ታስቦበት አባላትን በብሔር፣ በጎሳ፣ በዘር ወይም በሃይማኖት ምክንያት ካጠፋ ዘር ማጥፋት ነው። የኒውክሌር የጦር መሳሪያ መጠቀም የመጨረሻው የዘር ማጥፋት ወንጀል ሲሆን የሚፈጸመው ቀላል የማይባል የብሔራዊ ክፍልን ሙሉ በሙሉ ስለሚያወድም ነው። ክህደት ክህደት የመጨረሻው ክፍል ሆኖ ሁልጊዜ የዘር ማጥፋትን ተከትሎ የሚመጣ ነው። ክህደት የዘር ማጥፋት ወንጀል እንዲቀጥል በርግጠኝነት ከመናሳይባቸው ጉዳዮች አንዱ ነው። የዘር ማጥፋት ወንጀለኞች የጅምላ መቃብር ይቆፍራሉ፣ ሙታንን ያቃጥላሉ፣ መረጃዎችን ይሽፋፍናሉ፣ ምስክሮችን ያስፈራራሉ፣ ምንም አይነት ወንጀል መፈጸማቸውን ይክዱና ብዙ ጊዜ በሰለባዎች ያመካኛሉ። የጦር ግጭትና የርስ በርስ ጦርነት እየተካሄደ ካለ የዘር ማጥፋት ወንጀል ጸረ አማጺ በሚል ይደበቃል። ወንጀለኞች በኃይል ከስልጣን እስኪወገዱ እስኪሰደዱ ድረስ በዘር ማጥፋት ወንጀል ላይ ምርመራ እንዳይካሄድ መንገዱን ሁሉ ይዘጋሉ። ወንጀለኞቹ ተይዘው ለፍርድ እስካልቀረቡ ድረስ ምንም ሳይሆኑ ሊቆዩ ይችላሉ። የሚቀጥለው ዝግጅታችን በሀገሩ በኢትዮጵያ ባይተዋር መሆኑ ሳይበቃ የዘር ማጥፋት እየተካሄደበት ያለውን የአማራ ወገናችንን የሚመለከት ልዩ ትንታኔ ይዘን እንቀርባለን። ቸር ይግጠመን።